ሰላም ጤና ይስጥልን። ከምንጊዜ ሚዲያ የሰዓቱ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሪዮት አለሙና ተወልደ በየነን፣ አብራችሁን ቆዩ። መዓዛ መሐመድ በፌደራል ፖሊስ ተያዘች። የሮሃ ሚዲያ መስራችና ዋና አዘጋጅ የሆነችው ጋዜጠኛ መዓዛ መሐመድ በፖሊስ መያዟን ባለቤቷ ገለጸ። የጋዜጠኛ መዓዛ ባለቤት ትላንት ግንቦት 19 2014 ዓ.ም ስራ ላይ በማምሸቷ የስራ ባልደረባዋና ጓደኛዋ ጋር ማደሯን ገልጾ ዛሬ ከጠዋቱ 3 ሰዓት ገደማ ሰሚት አካባቢ ከሚገኘው የጓደኛዋ መኖሪያ ቤት ሁለት የፌደራል ፖሊስ ልብስ የለበሱና መሳሪያ የታጠቁ ፖሊሶች እንዲሁም 3 ሲቪል የለበሱ ሰዎች ለጥያቄ ትፈለጋለች በማለት ጋዜጠኛ መዓዛ መሐመድን ወስደዋታል ብሏል። የጋዜጠኛዋ ቤተሰቦች ትገኝበታለች የተባለውን አካባቢዎች እያጠያየቁ ቢሆንም እስካሁን የተወሰደችበትንም ሆነ ያለችበትን ቦታ እንደማያውቁ ተናግረዋል ሲል አዲስ ዘይቤ ዘግቧል። ጋዜጠኛ በቃሉ አላምረው ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ ፍርድ ቤት ቀረበ። ትላንት ከሰዓት በፖሊስ ቁጥጥር ስር የዋለው ጋዜጠኛ በቃሉ አላምረው ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ ዛሬ ፍርድ ቤት ቀረበ። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ፖሊስ በጋዜጠኛው ላይ ለሚያደርገው ምርመራ 12 ቀናት ፈቅዷል። የጊዜ ቀጠሮ ችሎቱ አልፋ ቴሌቪዥን የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነውን የጋዜጠኛ በቃሉ ጉዳይ ዛሬ ቅዳሜ ግንቦት 20 2014 የተመለከተው በጽህፈት ቤት በኩል ነው። ከአዲስ አበባ ፖሊስ ኮሚሽን የመጣው መርማሪ ፖሊስ በቃሉ በተለያዩ በመንግስት ሚዲያዎች ቀርቦ ቃለ መጠይቅ በማድረግ መንግስት እንዲጠላና ሃይማኖታዊ ግጭት እንዲፈጠር ተንቀሳቅሷል ብሏል። ፍርድ ቤት ያለ ጠበቃ የቀረበው ጋዜጠኛ በቃሉ በበኩሉ ስራ እንዳልሰራ ተደርጓል፣ በመንግስት ሚዲያም ቀርብ ያላውቅም ብሏል። በቃሉ በችሎቱ ላይ ጉዳዩ መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው ሲል የተከራከረ ሲሆን የዋስትና መብቱ እንዲጠበቅለትም ፍርድ ቤቱን ጠይቋል። የጋዜጠኛውን ጉዳይ መርማሪ ፖሊስ ጋዜጠኛው በዋስትና ከወጣ ይጠፋል፣ ግብረ አበሮችንም ያባብላል በሚል የዋስትና ጥያቄውን ውድቅ አድርጎ 14 የምርመራ ቀናት እንዲፈቀድለት ለፍርድ ቤቱ ጥያቄ አቅርቧል። ፍርድ ቤቱም መርማሪ ፖሊስ የጠየቀውን የምርመራ ቀናት በሁለት ቀናት ቀንሶ 12 ቀናትን ፈቅዷል። በመጪው ሰኔ 2 2014 በሚኖረው ቀጣይ ቀጠሮ ፖሊስ በተሰጡት የምርመራ ቀናት ያከናወናቸውን ተግባራት እንዲያቀርብ በማዘዝ ፍርድ ቤቱ የዛሬ ውሎውን አጠናቋል። ትላንት አርብ 4 ኪሎ አካባቢ ከሚገኘው መኖሪያ ቤቱ በፖሊስ የተወሰደው ጋዜጠኛ በቃሉ ከተያዘበት ሰዓት ጀምሮ ከቤተሰብ ጋር አለመገናኘቱን ተናግሯል። ዘገባው የኢትዮጵያ ኢንሳይደር ነው። የትራንስፖርት ማህበራት ወደ ንግድ ማህበራት እንዲለወጡ የሚያስገድድ አዋጅ በፓርላማ ጸደቀ። የህዝብ ተወካዮች ምክር ቤት የትራንስፖርት ማህበራት ወደ ንግድ ማህበራት እንዲለወጡ የሚያስገድድ አዋጅ በአብላጫ ድምጽ አጸደቀ። አዲሱ የመንገድ ትራንስፖርት አዋጅ ማህበራቱ ራሳቸውን በ9 ወራት ውስጥ ወደ ንግድ ድርጅትነት እንዲለወጡና የኦፕሬተርነት የብቃት ማረጋገጫ ስልጠና ካለው አካል እንዲወስዱ ያስገድዳል። የትራንስፖርት ማህበራቱ በተሰጣቸው የጊዜ ገደብ ወደ ንግድ ማህበራት ካልተለወጡ ምዝገባቸው እንደተሰረዘ ተቆጥሮ ህጋዊ ሰውነት እንደማይኖራቸው ትላንት በፓርላማ የጸደቀው አዋጅ አስፍሯል። የትራንስፖርት ማህበራቱ በአዋጁ መሰረት በአዲስ መልክ ሲደራጁ ቀድሞ የነበራቸውን ንብረት በንግድ አግባብ ወደሚለወጡበት ማህበር ማስተላለፍ እንደሚችሉ በአዋጁ ላይ ተጠቁሟል። ይህ አዋጅ በዛሬው የፓርላማ ስብሰባ የተገኙ 235 የፓርላማ አባላት ድጋፍ በማግኘቱ በአብላጫ ድምፅ ጸድቋል። 3 የተወካዮች ምክር ቤት አባላት ድምፅ ተአቅቦን ያስተናገደው ይህ አዋጅ ከትራንስፖርት ማህበራት ተቃውሞ ቀርቦበት ነበር ሲል የኢትዮጵያ ኢንሳይደር ዘግቧል።
መንግስት የህወሓትን ምርኮኛ መልቀቅ ሐሰት ነው ቢልም የተማረኩ አባላት ተለቀናል አሉ። ዘገባው የአዲስ ማለዳ ነው፣ ዝርዝሩ እንደሚከተለው ይቀርባል። የፌዴራል መንግስት ህወሓት ምርኮኞችን ለቀቅኩ የሚለው የሐሰት ትርክቱ ነው ቢልም ከተለቀቁት ሰዎች ውስጥ በህወሓት ተማርከን ነበር የሚሉ የአገር መከላከያ ሰራዊት አባላት መኖራቸውን አዲስ ማለዳ ከተለቀቁ የመከላከያ አባላት ቤተሰብ ሰምታለች። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ለ4000 ምርኮኞች ምህረት አደረግኩ ብሎ የለቀቃቸውን ሰዎች ወደ አማራ ክልል አዋሳኝ አካባቢዎች መሸኘቱ የሚታወስ ነው። ህወሓት በሰቆጣ በኩል ወደ አማራ ክልል የሸኛቸው 4000 ሰዎች ግንቦት አጋማሽ ሰቆጣ መግባታቸውንና ህወሓት ከለቀቃቸው ሰዎች መካከል የአገር መከላከያ ሰራዊት አባል የነበሩና የፌዴራል መንግስት ከትግራይ ከመውጣቱ በፊት በህወሓት የተማረኩ የሰራዊት አባላት አሉበት። በህወሓት ተሸኝተው አማራ ክልል የገቡ የመከላከያ አባላት ሰቆጣ እንደገቡ ለቤተሰቦቻቸው ስልክ ደውለው መለቀቃቸውን የተናገሩ ሲሆን አዲስ ማለዳ የመከላከያ አባል የነበሩ ቤተሰቦቻቸውን ያገኙትን ሰዎች አነጋግራለች። የመከላከያ አባል የነበሩና ህወሓት ከለቀቃቸው ሰዎች መካከል ስማቸው እንዳይጠቀስ የጠየቁ የአክስታቸውን ልጅ ያገኙ የአዲስ ማለዳ ምንጭ እንደገለጹት መከላከያ ሰራዊት አባል የነበረ የአክስታቸውን ልጅ ከአስር ወራት በኋላ ከተለቀቁት ወታደሮች መካከል አንዱ መሆኑንና ሰቆጣ መግባቱን ማረጋገጣቸውን ተናግረዋል። መከላከያ ከህወሓት ጋር እየተዋጋ ለስምንት ወራት በትግራይ ክልል በቆየበት ወቅት ተንቤን አካባቢ በግዳጅ ላይ እንደነበርም የአዲስ ማለዳ ምንጭ ጠቁመዋል። ይሁን እንጂ መንግስት ሰኔ 21 2013 ለትግራይ ህዝብ የእፎይታ ጊዜ ለመስጠት የተናጠል ተኩስ አቁም አውጃለሁ ብሎ መከላከያን ከትግራይ ሲያስወጣ የአክስታቸው ልጅ አለመመለሱንና ለአስር ወራት ይኑር ይሙት ቤተሰቡ የሚያውቀው ነገር እንዳልነበር አስታውሰዋል። ህወሓት ከለቀቃቸው ሰዎች መካከል ከሀገር መከላከያ ሰራዊት አባላት በተጨማሪ በአፋርና በአማራ ክልል ጦርነት ባካሄደበት ወቅት አፍኖ የወሰዳቸው የሚሊሻ አባላት፣ የመንግስት የስራ ኃላፊዎችና ሲቪል ሰዎች መኖራቸውን አዲስ ማለዳ ሰምታለች። ከተለቀቁት የመንግስት ኃላፊዎች መካከል ከሰሜን ጎንደር ዞን ጠለምት ወረዳ በህወሓት ታፍነው ወደ መቀሌ ተወስደው የነበሩ ግለሰብ ከተለቀቁት ሰዎች መካከል ተገኝተዋል። ከተለቀቁት ግለሰብ ጋር በህወሓት ታፍነው የነበሩ ተጨማሪ 4 ሰዎች ይኑሩ ይሞቱ እስካሁን የታወቀ ነገር የለም። ህወሓት በሰቆጣ በኩል የሸኛቸው ምርኮኛ የነበሩ የሰራዊት አባላትና ሲቪል ሰዎች ሰቆጣ እንደደረሱ ለቤተሰቦቻቸው ስልክ ደውለው መለቀቃቸውንና ሰቆጣ መግባታቸውን ከገለጹ በኋላ የት እንደሚገኙ እንደማያውቁ አዲስ ማለዳ ያነጋገረቻቸው ቤተሰቦቻቸውን በስልክ ያነጋገሩ ሰዎች ጠቁመዋል። ሰቆጣ የገቡ የመከላከያ ሰራዊት አባላትና ሲቪል ሰዎች ከሳምንት በፊት ሌሊት በመኪና ተጭነው ወደ ላሊበላ መስመር እንደተጓዙ አዲስ ማለዳ ከሰቆጣ ከተማ የአይን እማኞች ሰምታለች። የመንግስት ኮሚኒኬሽን አገልግሎት ባለፈው ሳምንት በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉን ማህበረሰብ ትኩረት ለመሳብ የሚደረግ ጥረት ቦታ የለውም በሚል ርዕስ በጉዳዩ ላይ ባወጣው መግለጫ በሽብር ቡድኑ ምርኮኞች ናቸው ተብለው የተለቀቁት አብዛኞቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩ የሰራዊቱ ቤተሰብ አባላት ናቸው ማለቱ የሚታወስ ነው። ዓለም አቀፉ የቀይ መስቀል ኮሚቴ ግጭት ባለባቸው አካባቢዎች ድጋፍ እያደረገ መሆኑን ገለጸ። ዓለም አቀፉ የቀይ መስቀል ኮሚቴ ኢትዮጵያ ውስጥ ግጭት በተከሰተባቸው አካባቢዎች ልዩ ልዩ ድጋፎችን እያበረከተ መሆኑን አስታውቋል። ለአብነትም በዚህ ሳምንት 5ኛው ዙር መድኃኒት፣ ምግብና ቁሳቁስ የጫኑ የእርዳታ ተሽከርካሪዎች ትግራይ መግባታቸውን አስታውቋል። በአፋር፣ አማራና ኦሮሚያ ክልልም ልዩ ልዩ ድጋፎችን እያበረከተ መሆኑን ገልጾ በቀጣይ የዘር ወቅት በመሆኑ በግብርናው ዘርፍ ላይ ያተኮረ ድጋፍ ለማድረግ መዘጋጀቱን አስታውቋል ሲል ቪኦኤ ዘግቧል። ኢትዮጵያ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆና ተመረጠች። ምርጫው የተከናወነው በጄኔቭ በመካሄድ ላይ በሚገኘው እና ዛሬ በሚጠናቀቀው 75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ነው። የዓለም ጤና ድርጅት ስራ አስፈጻሚ ቦርድ በየሀገሮቻቸው የተወከሉ 34 የጤና ባለሙያዎችን በአባልነት ያቀፈ ነው። ስራ አስፈጻሚ ቦርዱ አባል ሆነው የሚመረጡ ሀገራት ለ3 ዓመታት ያገለግላሉ።
ቦርዱ በዋናነት የድርጅቱን ጠቅላላ ጉባኤ ውሳኔዎችና ፖሊሲዎች የማስፈጸም ስራውንም ለማመቻቸት የማማከር ኃላፊነት አለበት። በጄኔቫ ለሚገኘው የተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ መልእክተኛ የሆኑት አምባሳደር ማህሌት ኃይሉ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆነው ከተመረጡ 12 ሀገራት ኢትዮጵያ አንዷ መሆኗን በትዊተር ባሰፈሩት ጽሑፍ ገልጸዋል። በምርጫ ውጤት መሰረት የኢትዮጵያ የጤና ሚኒስትር ዶክተር ሊያ ታደሰ ለሚቀጥሉት 3 ዓመታት የዓለም ጤና ድርጅት የስራ አስፈጻሚ ቦርድ አባል ሆነው ይሰራሉ። መረጃው የኢትዮጵያ ኢንሳይደር ነው። ከምንጊዜ ሚዲያ የግንቦት 2014 ቅዳሜ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል አናስተላልፍ።